10 ሺህ በዚህ አሁን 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 10 ሺህ ላይክ እስቲ አስገቡ በዚያ በር በእናታችሁ 10 ሺህ ብቻ ሌላ አልፋልኩም 10 ሺህ ብቻ በእናትህ ማለት ምን ይሆን ከነ ማለት ተኝተ ነው አንተ ይመረል አረ አይደለ ይውሽ ተንቺ ነው ምን ይሆን አከራይ ለራሱ እዚህ ለሌት ማቶ ስብቻ በቃ ዮኔ ለስብቻ እንትን ኑሮ ተወደደልበት ነው የሚመስል ማ አሶጣን ያባር ጣት ማቶ ይበት ክራይ ለንዴ አዎ ሰውታይ ነደች እንዴ አሃ ስለዚህ እሱ ጧት ማቶ በክራይ እንዳይል ማታ እዚህ አድርክ ማለት ነው ያ ማታ ዚያድረ ነው እ ቃጀን ደል ጧት ወጣው አልኩም እንዴ እንዳይመጣ ጧት ወጥቼ እኮ ነው እዚህ ጋር ዝም ብዬ ተንቼ እ ደመነው ደሞ እንትን ነው እንቅልፍ ያመጣል እሱ ጥላል ይሁን ደሞ አንድ ያለች ይሁን ወይ እንትን ሰው አይደለች ወይ ደሞ አታክልት ያደለች ወይ የሆነ ነገር አለች እንዴት ማታ እንዲ ግትር እንደምትል ሲታስጣላ ማነች እግዚአብሔር ማነች ሰት እንደዚህ ሲሆን እንዴት እንደማያስጣላ እጭ ማዘ ምን ፈልጋት ወዳት ማን ማዳ እና እንዴት እንደማረጋት እና ከመጣን ትሴ ተንተ ፈልጋላ አራይች ወዳ እ ወዳ እሱ አንተ ፈልጋ አንተ ፈልጋለው ያለው ታዳ እሱ ተጋዳ ነው ታሬ ለምን ሰው ገብታ ነው ለምን ታሬ ታስቡ ምን ነው ይደብራል እና አንተ ራሱ ማማከር እንዴት አራውደ ዘበነ አረ በእናት እዚ ሰበር ነው ያለችው እቺ ይሁን ይሁን ራሱ ቂጡ ራሱ እንዴት እንደማስተላ ሳጣለ እሺ ማደስ አትልም አታስ ምንም ደስ አትልም እሷ እሷ አረ ገን እንዴት ወደደች ምን እንዴት ወደደች ምን ስለ እና እንጃ እኔ ምን አውቃለሁ መንገላ አግኝታ ባለፈው እንዴት እንደጨቃጨቀች ምን አለ ቆይ አንተ ከማን ጋር አይ አንተ ራስ ማለት ምን አለ ምን አለ እኔ አላ አብታም ምንድን እንዴት ወደደች ወንድማ ነህ እንዴ አንተ አይ ገርሞኝ ነው አሁን ሲጀመር የሆነ በቃ ወይ የሆነ አሪፍ ቆመና እና ወይ መልክ ምናምን አርባክ መልክ ላይ ነው ነው ኪስ ምናምን ኪስ ነው ሆነከ ኪስ ነው እንዴ እና ኪስ የለኝም ነው ኪስ አይ ኪስስ ምናምን አለ እሱ ምናምን ያለ ያው ሴቶች እኮ አርባክ ከበነተ እሷ ዝም ብላ የሆነ ሳጋጣ ነው ፓራ ነው የሆነ ጉምጭጭ አንተ እንዴት ነው ሰው እስቲ አሁን እኛ በፊት ስንች ሴት ልጅ ስንጠብስ እንደዚህ አይደለም እንት እሱ አጠባበሱ አይደለም እንዴት እንደማስተላ ቀጥታ መጣ መንገድ ትዘጋለች እንትን ወጃላ ምናምን ግብጭጭ አንተ ፈሮ ታውቃለህ አይደል እንደ ፈሮ በቃ ግጭጭ ፈሮ ራስህ ይጣመማል እንዴ ታዲያ አንተ አንገም ካልፈለግ ካልፈልግሽም እኔ አልፈልግም አልኩ በቃ እኔ አልፈልግም አንቺ እኔ ጭራሽ ማለት አልፈልግም አልኩ ታዲያ መናገር ነው እንትን ካልኩ ማን አንተ ነው መሰኝ እነሱ እየጠራቸው ነው እየተጠራ ነው አንተ ነው ምን ያለሽ የሆነሽ ልጅ የሆነሽ ቀይ የለም በልበል የለም በል ማለት የለም በል እያ እቺ እዚህ እኮ ነው ያለችው እኮ በአካል እኮ ነው እዚህ እኮ ነው ያለችው እኮ የለም በል በስልክ ነው እንዴ የለም አትልም ደግ በቃ ሄደ ይሄ ጋንተ ይል አልፈልግሽም በል ምን ትፈራለህ ይቆፍጠን ነው ወንድ ልጅ አለ ነው ወንድ ልጅ ታዳይ ነው እዛ ነገር ቆን እንደዚህ እዚህ ታዳውለተኝ ይሄ ነው ምን ነው ችግር ኮስተር ብላ አስቀመና በቃ ይሄ እሺ የለም እንትዚህ በላት እንደዚህ እንደዚህ አይ ተራች ነው እዚህ ግን በቃ እንዴት አይታል ይሄ የለውም እኔ እንዴ ነው ይሄው አለ አይደል እንዴ አጠገቢ የለውም ስልሽ አልፈልግሽም ማለት ነው በቃ ለምን ነው ሁሌ እንደዚህ የምትለኝ ትንሽ እንኳን ብታስብበት ምን አለበት ትንሽ ስንት ጊዜ አሰብኩ አንቺ መንገድ አንቺ በራውንሽ እንዴ ግትሪያት በስቲ ፍቅር እኮ ነው ምን አለበት ፍቅር የራስ ጉዳይ ፍቅር ይጅና ፍቅሩ አፍቅሪ ምን አለ ትንሽ ጊዜ ከኔ ጋር ሆነ አይታው እኮ ቢያንስ እንለያያለን በቃ ምንድነው ማየው እኔ አፈቅራለሁ እኔ አላፈቅርሽም እና ለትንሽ ለመውደዳት መከረም አይ ዶንት ላቭ ዩ አረዷት ቀልድ ግን ታው ያቀለጥኩ አይደለም ታው ያቀለጥኩ አይደለም እኮ አስብበትና ከዛ በኋላ አብረን ሆነን የኝስኪ ከዛ እሺ እና አይምራው ሆኛ ወሰጂና አይምራው
ስንት ግዜ ነው ማስበው ነው? አገኘውማ ደስ ባለኝ ነበር። ስጠኝና እኔ ራሴን ከትቼ ልመልስልህ። እ? ልመልስልህ። ራሴ ራስሽ ከተሽ እኔ አንቺ ውስጥ ገብቼ እንድታስበኝ ነው። አልፈልግም። አረ እባክህ ተው ግን። እግዚአብሔር አልፈልግም። አስብበት ተው። ሴትዮ ምንድን ነው? ምን ፈለግ? እሺ ምንድን ነው? ደጋግሜ ጠየኩ። ትንሽ እንኳን ስለኔ አታስብም? እያሰብኩ እኮ ነው። አንቺ እና ምን አሰብ? አሰብኩ እኮ አልፈልግም ብዬ አሰብኩ አይደል እንዴ? አልፈልግም እንዴ? ዝም ብለህ ሳታቀኝ እንዴት አልፈልግሽም ትለኛለህ? ድድርቅና አንቺ እንዴት ነው? ምን ወንድ ነሽ? ሴት ነሽ? አስብበት እና ከዛ በኋላ አብረን ከሆነ አሰብኩ እኮ። ስንት ጊዜ ላስብ? አረ ዶታው ግን እኔ አሁንም ቁርጡ ልንገርሽ፣ አልፈልግሽም። መቼ አወቅከኝ? ሳታቀኝ ግን አልፈልግሽም ትለኛለህ? ሰላም ነሽ? እንዴት ነሽ? ሰላም ነሽ? ስምሽ ማን ነው? ፍሬ። አዎ፣ በግሶ እባላለሁ። ይኸው አወኩሽ፣ አልፈልግሽም። ኧረ እባክህ ዶታው፣ አንድ ጊዜ ከዚህ በኋላ አልጠይቅህም። በቃ አንድ ጊዜ አስብበትና ከዛ በኋላ ትነግረኛለህ። አንድ ጊዜ? ይኸው ስንት ጊዜ? አንድ ባለፈው ጠየቅሽ። ይኸው መነኝ። በቃ አስብበትና ከዛ በኋላ ትነግረኛለህ። ምንድን ነው የማስበው? አስብ፣ ስለኔ አስብ። ከዛ በኋላ ፍቅሬን ትቀበላለህ። እንዴት ብዬ ነው? እኔ ማን ያልሽ? ስምሽ ፍሬ እያልኩ ላስበው? አስር ጊዜ ላስበው? አንቺ ላስበስ በትክራው ክብዬ ላስበው? እኔ በቃ ከእናንተ አብረኝ እንድትሆን እፈልጋለሁ። አስበው። እኔ አልፈልግም። እኔ እፈልጋለሁ። አድርቅና አስብበት። አልፈልግም። አስብበት። አላስብበት ነው የምፈልገው። ዶ አስብበት። አንድ አላስብም። እንዴት ነው የምትደርቀው? ኧረ ሴት ልጅ፣ ኧረ ሴት ልጅ። ታይኝ ነኝ መብቴ ነው አይደል? ምንድን ነው መብቴ ነው? እወድሃለሁ፣ አብረን እንሁን ያልኩህ አለ ያልኩ ነገር አለ? እኔ አልወድም። እኔ እወድሃለሁ። ከኔ ጋር መሆን ትፈልጋለህ አትፈልግም? እንደ ጭራሽ እኮ ያስገደድሽ እኮ ነው። አዎ፣ እኔ ምንም አላስገድድም። እናንተ ብቻ ናችሁ እንደ ሴት የምታስገድዱት? እየቀለድክብኝ ነው? መቀለድ አንቺ ምንሽ የቀለድሽ ያለሽ እኮ ነው። ምንድን ነው ፍቅሬን ተቀበል ማለት ከባድ ነገር ነው? እኔ አልቀበልም። እኔ አልፈልግም። እኔ እወድሃለሁ፣ እፈልግሃለሁ። በቃ እኔ አልወድም። እኔ እወድሃለሁ። ድርቅና ደረቅ እያልክኝ ነው? ጭራሽ በወደድኩ ምንድን ነው እሺ የምትበልግኝ? እወድሃለሁ፣ አብረን ነው። እኔ ደግሞ አልወድሽም። አልወድሽም አትበለኝ፣ አልወድሽም አትበለኝ። ከዚህ ጭራሽ ነው ባትበይ። አዎ፣ ወይነ ተወግዞ ዳርፋ። እኔን አልፈልግሽም አንቺ ለጭ ጭራሽ። አዎ፣ ከዚህም በላይ አድርግሃለሁ። አረ ደገመጭ ይዘ ጭራሽ ነው ወደድኩ ባፈቀርኩ። አልወድም እኮ ነው አልኩሽ። እና ታዲያ ለምንድን ነው ፍቅሬ ማትቀበል? አረ ድርቅ ነው አንቺ። እኔ ባትበይ ምንም ሰው እኔንም ቢ ብሎኝ አያውቅም። ወይ ተወግዞ አሁንም ፍቅሬ አትቀበል አይደለም? ቆይ እኔ አንቺ ባትበይ ትመታኝ ነው? መምታት አይደለም። እኔ እኮ አልፈልግሽም ያልኩ እኮ። ወደ ትፈልገኛለህ እንደ ሁለት ጥፊ። አሁንም አትፈልገኝም? አልፈልግም። አትፈልገኝም? አልፈልግም። አትፈልገኝም? ወይ በጥፊ ማታች እኮ አንቺ ነ በጥፊ። ወደ ሳይሆን በግድ ከኔ ጋር ትሆናለህ። አልሆንም። እሰራልሃለሁ። ምን ወጡ ማረግህ እኔ ነኝ። አርባክሽ እሰራልሃለሁ። ወይ ነ ጥፊ ማታጭረሽ። አልወድሽም። አይ ላቭ ዩ ኖ ኤቭሪቲንግ ወይኔ እግዚአብሔር ነው። አልፈልግሽም። ጥንቅር በይ። አይ ላቭ ዩ ኖ ወይኔ እግዚአብሔር። አንተ ዝም ትላለህ እንደዚህ ሰው ሁለት ጊዜ ጥፍ ስትመጣ? እኔ ምን ላድርግ? አንተ ራሱ ዝም ብለህ ይላል እንዴ? እኔ ሴት ልጅ ጾታ ማንነት አይቼ ነው እንጂ ወይኔ ወንድ በሆነች እንዴ? ቆይ ምንድን ነው? ምን ብለህ ነው አንተ? አልፈልግሽም፣ አላፈቅርሽም ኖ ላቭ ያልኩ ፊት ያለ ግን እዚህ ጋር እሱ እንኳን ችግር የለም። እኔም አንደኛ ዝም ያልኩት ያው ምንም አይሆንም ብዬ ችግር የለም። ምን አለች? ምን ብላ ሄደች? ሰደበችኝ እኮ ሙሉ ጫርጋ። እኔ ዶክሶ እኔ እንደዚ አሁን ምን አሰባችሁ? አሁን ሁሌ ስትገኝ እንዲህ ልትመታ ነው ወይስ ማ? አንተ እማ ይና ለምን ከሷ ጋር አገናኝናለሁ? ስጀምር እኮ ምን ብላ ሄደች? ወይኔ ዶክሶ ወይኔ ወይ ታውቃታለህ በደንብ ልጅቷን ግን የት ያባቱ ነው ማቆ ማን ነበር ያለችው ፍሪ ነው ማን ማይክ ኢዝ እግዚአብሔር እሷ ፍሪ ወይ ያሳት ቆይ የምን ሀገር ነው ኬንያ የመጣችሁ ኧረ እኔ አላውቅም ኬንያ የመጣችሁ ማለት እንዴት አይ እዚህ ሰፈር ነው አይቻት አላውቅም ኬንያ የመጣችሁ ወይኔ እሰራለሁ ብላለች ላካስ ምን ነው እኔ ወዳታለሁ እኮ እግዚአብሔር ወዳለሁ ትምታ ትጠፍጥም
ወደ ና ፍቅር ኤሙ ኤሙ ምንድነው ምን ፈለክ አይ ላቭ ዩ ቀድም አልፈልግሽም ይያከ እስትላን ነበር አሁን ፈልግሻለሁ አያገባኝ እንዴ እንዳላብድ ፈልግሻለሁ አረ ማከ እንዳላብድ ያው እንደዛ ስልክ ነው የምታፈቅረኝ አሁን ስንት ጊዜ ሙሉ ስጨቀጭቃል ነበር አሁን ብዙ ጊዜ አትጨቀጭቂ ከዚህ በኋላ እኔን ምከተልሽ